ለትንሹ ልዑል መላው ዓለም ላይ ያሉት ሰዎች 5000 አበባዎችን አንድ መናፈሻ ውስጥ ብቻ ተከሉ። ቢሆንም ግን የፈለግነው ነገር አላገኘንም አሉ። በርግጣው እውነት ነው ምንም አልቻሉም ነበር። ግን እየፈለጉት ያሉት ነገር አንድ ጽጌሬዳ ወይ ደግሞ አንድ ፉት የሚባሉሃ ጉልሩ ጃን ውዲ ውዲ ጉልሩ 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 አሁን ነቀ ወዘሩት ጉልፈም ላውቶ ቻና አንዳንድ ምንመራዎችን ማድረግ ፈልጋለሁ። እሺ እስካሁን በስነ ስርዓት ማውራት እንኳን አልቻለም። እኛ ራሱ ልናወራው አልቻለም። ግን አንተን ትንሽ ደቂቃ ውጭ ባወራህ ደስ ይለኛል። እሺ እንውጣ። ስማኝ ዶክተር ዛሬ ችሎቱ ቀን ነው። ወንድሜ ዛሬ ስለዚህ ነገር ምንም ማውቅ የለበትም። በዚህ ነገር በጣም እንድትጠነቀቅ ፈልጋለሁ። ወዘሩት ጉልፈም አሁን ባለበት የጤና ሁኔታ እኔም የሚሻለው እሱ ነው ብዬ አስባለሁ። በሩ ፊት ለፊት ሁለት ጠባቂዎች እንዲቆሙ አረጋለሁ። አሁን ላይ ምንም አይነት ጠያቂዎች አንቀበልም። አቶ ኡመርን ጨምሮ ማለት ነው። አቶ ኡመር አልሽኝ? በተለይ እሱ እንዳይገባ። አቤት አቶ ኡመር። አዎ አሁን ጠበቃውን አዋርቼው ነበር። ምስክርነቱ ይጠቅማል ብዬ አስባለሁ። ግን መጀመሪያ መሄድ ያለብኝ ቦታ አለ። እዛው ፍርድ ቤት እንገናኛለን። ይሄ ጥቅመ ቢስ ሰውዬ ምን እያደረግሽ ነው አንቺ ልጅ? እዚህ ምን ትሰራለህ አንተ? ቆይ እስኪ ንገረኝ። ምንም፣ አንቺ እስከምትነቂ ድረስ እየጠበኩሽ ነው ያለሁት። ቆይ እዚህ ከአንቺ ጋር የሚሆን እናት ወይ ዘመዶች የሉሽም እንዴ? ስማኝ፣ እኔም በጣም ጎርታኛለች። አንተም አይተሃል፣ ከመጀመሪያውም አብረኸኝ ነበርክ። ያንን የውሸት አተታም አይተኸዋል። ከጉልፈም ጋር የሚያወራነውን ሰምተሃል። ሁሉንም ነገር አይተሃል። ለእኔ የአይን ምስክር ትሆንልኛለህ አይደል? አዎ እሆናለሁ፣ አዎ እሆናለሁ። ልክ ከሆንሽ ልክ የሆኑትን ነገሮች እደግፋለሁ፣ እመሰክራለሁ። ስለዚህ አብረኸኝ ነው። ያ ነገር ማለቅ ያለበት በአንድ ዙር ነው አቶ ሀልዱን። ይኸውልህ ወንድሜ ሲነቃ ሁለቱም እስር ቤት ውስጥ መገኘት አለባቸው። እዚህ ምን ታደርጊያለሽ አንቺ? አንድ ትልቅ ጉዳይ አለኝ ጉልፈም፣ ማውራት አለብን። አልችልም፣ መሄድ ያለብኝ ችሎት አለ። በዛ ላይ ከአንቺ ጋር ማውራት ያለብን ነገር በሙሉ አውርተናል። እሺ እንደፈለግሽ። ከፈለግሽ ጠበቃሽ ባለበት ማውራት እንችላለን። አቶ ሀልዱን አንተ ቀድመ ሂድ፣ እኔም ከአስር ደቂቃ በኋላ እመጣለሁ። እሺ በያብረሽ ነኝ። ቆይ ምን ለማድረግ እየሞከርሽ ነው? የምታገኘው የሰጠውሽ ቼክ ላይ የተጻፈውን ብቻ ነው። ከዛ በላይ 5 ሳንቲም አልጨምርልሽም። ምን እያረግሽ ነው አንቺ? እኔ ምንም ገንዘብ አልፈልግም። መርትን አድኜ ከዛ ስለ አንቺም ሆነ ሐኪም ቤቱን በተመለከተ ምንም አይነት ክስ አልከፍትም። እስካሁን ጠበቃው አልመጣም። የት ሄዶ ነው? እህቴም እስካሁን አልመጣችም እኮ። እኔ የምለው እስኪ አንድ ነገር ልጠይቃችሁ፣ ለማወቅ ስለፈለግኩኝ ነው። አረፈዱም በል መንገድ ዘግቶባቸውን ቢያረፍዱ ፍርድ ቤቱ ቁጣት ይፈርድባቸዋል? ግን በአንድ ችሎት ብቻ ያልቃል እንዴ? ቆይ ጂሃንስ እንዴት ሊሆን ነው?
ያቺ ሰይጣን ጉልፈ ምን ያቺ ክፋሊ ደም ምስክርነት ይሰጣሉ። አውነት ሊለ ቀልድ ነው የሚመስለው። ምን ነው ጃም በነቃ? ምን አለ በነቃ? ኡፍ ስለዚህ የመርት ጀግና ለመሆን እየጣርሽ ነው። የሱን ህይወት ለማዳን ስትይ ብቻ ህይወትሽን የሚቀይርልሽን ገንዘብ አልፈልግም እያልሽ ነው ያለሽው። ይልብ የሚነካ ታሪክ ነው ዲጉ። በጣም ይደንቃል። መርቴ ዛምሽት ከኔ ጋር ነበር ጉልፈ። ያንቺን ቼክ አግኝቶ ሲሰድበኝ ነበር። ከዛ ጉልሩን ተጠቅሜ ተፈታተንኩት። የዛምሽት ላይ የመርት ቅድ ሮጦ ሄዶ ማልቀስ ብቻ ነበር። እኔ ሳላውቀው እሱን ገፋፋሁት እና ዛሬ ፍርድ ቤት እሱን እናገራለሁ። አንቺም እውነቱን ተናገሪ። ጠበቃውን አናግረዋለሁ ጉልፈ። አንቺ ነፍስ ለማጥፋት አቅዶ ነው ካላልሽ የሚፈረድበት ሰው ቤት ሰብሮ በመግባትና በማስፈራራት ነው። ቅጣቱን በደንብ ይቀበላል፣ ግን ደግሞ እዛ ውስጥ አመታትን አያሳልፍም። ጉልፈ፣ አንቺ እውነቱን ካልተናገርሽ መርትና ጉልሩ ላይ የሚፈጠረውን አላውቅም። ግን አንቺ ራስሽን ሌላ ፍርድ ቤት ውስጥ በተከሳሽነት ታገኘዋለሽ ጉልፈ። እሺ፣ ተስማምተናል። ለምርት ስል ብቻ የሆነ ነገር ማድረግ ይችላል። ስሚ ግን ጉልሩ ከጥያቄ ውጭ ናት። ሰማሽኝ አይደል? ስለ ጉልሩ ጉዳይ ሰጠኝ፣ ምርትን ብቻ አድኙ፣ እሱን አድኙ። ሄሎ አቶ ከማል፣ አሁን ሐኪም ቤት ውስጥ ነኝ። የጂያንን ሐኪም አሁን ላዋራው ነው። ብዙም ተስፋ እያደረግኩ አይደለም። ጃን ነክቶ ቢሆን በእርግጠኝነት እኔ ሰማ ነበር። አቶ ጃን ምስክር ሆኖ መቅረብ አለመቻሉ ትልቅ ጉዳት ነው። አልገባኝ፣ ምን ማለት ነው? ቆይ እኔ የምለው ጉልሩ ካለ ጃን እድል የላትም ማለት ነው እንዴ? አቶ ኡመር፣ ብዙ እድል የላትም። ለምንድን ነው ጠባቂዎቹ የቆሙት? ወይዘሪት ጉልፈም እዚህ ናት። አቶ ኡመር ታካሚ ነው ቀን እንዴ? እስቲ በሩ ክፈት። ክልክል ነው አቶ ኡመር። እኔ እዚህ ሐኪም ቤት ውስጥ ዋና ሐኪም ነኝ። አሁኑኑ መግባት እፈልጋለሁ። አቶ ኡመር ክልክል ነው አልኩ። ምን እየተፈጠረ ነው? ጃን ጃን፣ አዳም አንዴ ስማኝ እባክህ። ጃን እንዳነቀኝ፣ በቃ ተው፣ እንዳነቀኝ። ጃን ጃን እባክህ ተረጋጋ፣ ተረጋጋ። እሺ ምንም አይፈጠርም፣ ተረጋጋ። ይሁን ለጉሉ፣ በጣም ነው አንተ የምታስፈልጋት። እሺ ጃን። ለምንድን ነው እኔ ለጉሉሩ ማስፈልጋት? ሁላችሁም ተነሱ፣ ቁጭ በሉ። እሺ አሁን መጀመር ትችላለህ። አቶ ጂያንን ለምንድን ነው ያገባሽው? ከጂያን ጋር አንድ ቤት ውስጥ ነው ያደግነው። የልጅነት ጓደኛዬ ነው። ለረጅም ጊዜ እንዋደድ ነበር። መርት ጌንቸር ለምን ቤት ውስጥ አስገባሽው? ደግሞ ስለምን ጂያን ሲፓሄን ለመግደል ሞከርሽ? እኔ ጂያንን ለመግደል አልሞከርኩም። እና ሁለታችሁ እየተባበራችሁ ነበር? መርት ጊንቸር የዛን ቀን ላይ ከኔ ጋር ነበር። ሰክሮ ነበር። መርት የዛ ምሽት ወንጀል ወደ ተሰራበት ቦታ የሄደው ከኔ ቤት ነው። ምንም ያቀደው ነገር እንዳልነበረ እርግጠኛ ነኝ። በትክክል ራሱ መቆም አይችልም ነበር። ራሱን እስኪስት ሰክሮ ነበር። ወይዘሮ ጉልሩ በተደጋጋሚ ሰዓቷን ስታይ ነበር። የሆነ ሰው ምትጠብቅ ትመስል ነበረ። በሩ ሲንኳኳ ምንም አልገረማት። ውሸት
ውሸታም። ሌላ ጊዜ በር ምከፍተው ደግሞ እኔ ነበርኩ። የዛለት ግን እሷ ራሷ ሮጣ በሩን ከፈተችው። የድሮ ፍቅረኛዋን ቤት ውስጥ ያስገባችው እሷ ራሷ ናት። ወንድሜ እና እሷ የተጋቡት በሚስጥር ነው። በግላጭ ምንም የተፈራረሙት ነገር አልነበራቸውም። ወንድሜ ከሞተ የወንድሜ ሙሉ ሀብት በሙሉ የእሷ ይሆናል። ወንድሜን ያገባችው ለዛ ነው። ከዛ ሰውዬ ጋር ባላቸው ስምምነት መሰረት መርት ቤት ውስጥ ገብቶ ሽጉጡን መዘዘ። በጭራሽ ስምምነታችን ይህ አልነበረም ጉልፈም። እነስራት የእጅሽን ታገኛታለሽ፣ የእጅሽን ታገኛለሽ ጉልፈም። እባካችሁ ሴትዮዋን ከዚያ አስወጧት። እሺ አሁን መቀጠል ትችያለሽ። ሁሉንም ነገር ያቀዱት አንድ ላይ ነው። ሽጉጡን አበባ ማስቀመጫ ውስጥ ማስቀመጧን ጨምሮ ሁሉንም ነገር ያቀዱት አብረው ነው። ሁሉንም ነገር አስበውበት ነው። ተከሳሹ መርት ጌንቸር ቤት ውስጥ ከገባ በኋላ ምን ተፈጠረ? ይቅርታ፣ እባካችሁ ይቅርታ አድርጉልኝ። መሳሪያውን ወንድሜ ላይ ያነጣጠረው እና ከዛ በኋላ ሁሉንም ማስታወስ አልችልም። ድንጋጤ ላይ ነበርኩ። በሰዓቱ እኔ ጃንን ለማዳን እየጣርኩ ነበር። ግን ክቡር ዳኛ፣ የማውቀው አንድ ነገር አለ። ይቺ ሴትዮ ወንድሜን ያገባችሁ ካገባችሁ በኋላ ልትገለው ነው እና ሁሉንም ነገር ያቀደችው ከድሮ ፍቅረኛዋ ጋር ነው። ውሸታም! አንቺ ምን አይነት ሰይጣን ነሽ? ሴትዮ፣ ስነ ስርዓት፣ አርፈሽ ቁጭ በይ። ሁሌም እንደዚህ ናት ክቡር ዳኛ። ሁሉም ነገር ግልጽ ነው። ጃሃን ሳይኖር ምንም ፍትህ አይኖርም። አረጅጄ ክስቲ፣ እባክሽ ተረጋጊ። ምን ሆነሻል? መጥፎ ነገር ላለማሰብ ሞክሪ። አጎት ምስክርነት ሊቀርብ ነበር። ታዲያ የት አለ? ውሳኔ ክቡር ዳኛ፣ ስላቋረጥኩት በጣም ይቅርታ ጠይቃለሁ። ጂሃን ሲፓይ፣ የምስክር ቦታው ጋር መሆን ትችላለህ። እባክህ ተው ጂሃን፣ ተው ጂሃን። እሺ እራት አብረን እየበላን ነበር። ከዛ በኋላ የመርትን ድምፅ ሰማ ነው። ከዛ ጉልሩ ሮጣ ወደ በሩ ሄደችና መርት ድንገት ወደ ሰሉን መጣ። ከዛ መጀመሪያ መሳሪያውን ጉልሩ ላይ አነጣጠረ። ከዛ ደግሞ ወደ እኔ። በፍጥነት ተፋቷልኝ። አልፈታትም አልኩት። ከዛ በኋላ መሳሪያውን ወደ ራሱ ጭንቅላት አዞረው።
ጭንቅላቱ ላይ አደረገው ደቀ ነው ከዛ በኋላ ጉሉሩ ዘላው ጣችበት በጣም ፈርቼ ነበር አንም ዘለየ ወጣውበት ክብር ዳኛ እነት ባለቤቴ ንጹህ ሰው ናት እኔ መሆንኩሷ ንጹህ ሰው ነን እዚህ ክፍል ውስጥ ያለነው ሰዎች በሙሉ ጉልፈም ለምን እሷን ጥፋተኛ ያደረገቻት እንደሆነ እናውቃለን ተው ወንድሜ ተው እየለመንኩ ነው ባከን በቃ እባክህ አይንህን ግለጥ ጀሃን ፍርድ ቤት ውስጥ እኮ ነሽ አሁንኑ ወደ መቀመጫሽ ተመለሽ ጀሃን እባክህ ለዚህ ልጅ ብለህ ህይወትህን አታበላሽ እየለመንኩ ነው ጀሃን ተው ወደ መቀመጫሽ ተመለሽ እኔ ማንንም ሰው ላይ ክስ አልመሰረትም በቃ የምለው ይገባሻል አይደል እባካችሁ ሴትዮዋን በፍጥነት አስወጧት አበላሽው አበላሽው ማንንም ሰው ባያምን ምን ያውቃለሁ እኔ ያውቃለሁ እኔ ያደረክሽውን ሁሉ ያውቃለሁ ያደረክሽውን ነገር በሙሉ ያውቃለሁ እኔ ያውቃለሁ ሰማሽኝ እኔ ያውቃለሁ ማርቲ ሆነ ግዜ ላይ ድብድማል እኔን አድኑኝ ያውቃል መሳራውን ጭንቅላቱ ላይ አድርጎት ነበር ባይኔ አቸውሉ ስለዚህ ማንንም ሰው መክሰስ አልፈልግ ፍርድ ቤቱ ወስኗል ጣፊ ልጅ ተከሳሽ መርት ጌንቸር መሳሪያ ይዞ በመገኘቱና ሰዎች ላይ ጥቃት በማድረሱ የአንድ አመት ከሶስት ወር እስር ተፈርዶበታል ክሱም ከሁለት አመት በታች በመሆኑ የሚተላለፍ ይሆናል ሁለተኛ ተከሳሽ ጉልሩ ቼሊክ ሲፓይ ተከሳሿ ላይ የቀረበው ክስ ሙሉ በሙሉ ውድቅ ተደርጓል አማችሽ ወንድምሽ በሰጠው ቃል ተለቀቀች አማችሽን ከሰሻት ስለዚህ ነገር ምን ተሰማሽ ወይዘሪት ጉልፈም ስለዚህ ጉዳይ ምን ታያለሽ ዘርባሉልኝ አባክሽን ንገሪ ወይዘሪት ጉልፈም ዘርባሉልኝ አባክሽን ንገሪ ዘርባሉልኝ አንተን ማዋራት አልፈልግም ሁሉንም ነገር አበላሽው የኔንም የጀሃነንም ህይወትን አበላሽው ሞተሃል ለኔ እንደሞትክ ነው የምቆጥር ሞተሃል አቶ ዑመር ምንድነው የተፈጠረው አቶ ዑመር ምን ተፈጠረ ነው ውስጥ ምን ተፈጠረ አቶ ዑመር ፍርድ ቤት ውስጥ ምን ተፈጠረ ነው አባክህ መረጃስ ተናተ ዑመር ከምን እንደዛ የተናደደች ለምን እንደው ወይዘሪት አባክህ የሆነ ነገር በለን ንገረኝ እስኪ ጂሃን ወደዚህ እንደሚመጣ አታውቅም ነበር አይደል አቶ ዑመር አባክህ ንገረኝ አባክህ መረጃስ ተናተ አቶ ዑመር ምን ተፈጠረ ነው አባክህ ሰሙች ባካችሁ ተው ወይዘሪት ጉልፈም ምን ሆነ ነው አባክህ ንገረኝ አልገባኝም ለምንድነው ማቻችን እዚህ እየጠበቀ ያለው ብልግና ነው እዚህ ድረስ ወንበሩን የገፋውለት እኔ ነኝ ማንንም እንደማያውቅ ሰው እዚህ እየጠበቀ ነው አንተ ደግሞ አትጨመርበት በርግጠኝነት ተደናግጧል በጣም ያሳዝናል እህቴ ቆይ ጂያን ጉሉሩ ተመስገን ደህና ነህ እኔ ስላንቺ በጣም እሺ ራስን አታድግም ቁጭ በል ሁሉንም ነገር ቤት እናወራለን እሺ ቁጭ በል እህቴ ተመስገን እህቴ በጣም ናፍቀሽን ነበር ደግሞ በጣም ፈርተን ነበር ውዴ
ሁሉንም ነገር ንገሪን እስኪ። እስከ ሰማ በጣም ጓጉቻለሁ። እስር ቤት ምን አደረግሽ? ሁሉንም ነገር ተነግሪኛለሽ? መጻፍ አድርገሽ ብጽፍ ይሻልሻል። ሁሉም ሰው እንደሱ ነው የሚያደርገው። ተወዳጇ ሙሽራ ያሰለፈችው ነገር ጻፈች ይባላል። ከዛ በጣም ብዙ ገንዘብ እናገኝበታል። እኔን ይቅር እንዳልከኝ ፈጣሪ አንተንም ይቅር ይበል። አንተ ብቻ ከሚስቴ ራቅ። ጉልሩ ምን እንደምልሽ አላውቅም። የልቤን የሚያውቀው ፈጣሪ ነው። መርት፣ እሺ እሺ፣ ከኛ ብቻ ራቅ። ያንን ምሽት እስክንረሳው ድረስ እባክህ ከኛ ራቅ መርት። በሉ በሉ ወደ ቤት እንሂድ። እሺ እሺ እንሄዳለን። ቆይ የእህቴ ልጅ እንዴት ነው? እህቴ የዛን ቀን ስትታመሚ በጣም ጨንቆኝ ነበር። በጭንቀት ላብድ ነበር። አንቺ ጋር መምጣት ፈልጌ ነበር ግን አልፈቀዱልኝም። ደህና ነሽ አይደል እህቴ? የእህቴ ልጅ እያስቸገረሽ አይደለም አይደል? የእህቴ ልጅ አትበይ። አሁን በጣም ደክሞኛል ውዴ። በቃ በኋላ እናወራለን። ተይው። እሺ ኑ እንሂድ። ጉልሩ፣ እኛ እዛ ቤት መኖር አቁመናል። ምን ነው የተፈጠረ ነገር አለ ወይስ? አይ እህት ልታባረረን አልቻለችም። እኛን ለማባረር እድሉን አላገኘችም። ያቺ አሊዴ የሚሏት ሰይጣን ልታባረረን ስትመጣ እኛም እቃችንን ሰብስበን ወጣንላቸው። አባረናቸዋል ብለው እንዲደሰቱ እድል አልሰጠናቸውም። እራሳችንን የወጣ ነው። ወደ ሰፈራችን ተመልሰናል እህት። አይሆንም አይሆንም እህቴ፣ የማይሆን ነገር ነው። የትም አትሄዱም፣ እባክሽ አትሄዱም። አይ እህቴ አያስፈልግም። ተይው እንደዚህ ይሻላል። በይ አሁን ወደ ቤትሽ ሂጂና ገብተሽ ትንሽ እረፍት አድርጊ። ከዛ በኋላ ቤታችን መተሽ አይጠጪ። ነይ ነይ እንሂድ። ስለዚህ አሁን ሁሉም አለቀ አይደል? ጉልሩም ሄዳለች። ጓዴ ወደ ራስ ተመለስ እንጂ ሰውዬ። አሁንም ከእስር ቤት መውጣት ሳያስደስት የምታወራው ስለ ጉልሩ ነው? አሁን ግን በቡጢ ነው የምልህ። በቃ ልጅቷን እርሳት እስቲ፣ ተዋት። ያቺን ልጅ እርሳት፣ አግብታለች። አሁን ፈታ ብለህ ሕይወትህን ኑር ወንድሜ። ዛሬ ማታ ተገናኝተን አንድ ላይ እንጠጣለን። ፈታ እያልን ጭንቅላታችንን ነፃ እናድርገው። ፈታ እንበል፣ ምን ይመስልሃል? እና ደግሞ እኔም የምትለውን ሁሉ በደንብ አዳመጣለሁ። ቆያቺ ዲጉ ማናት? ከየት ነው የመጣችው? ንገረኝ እስቲ ስለ እሷ። ያው ማለቴ ምንም የማውቀው ነገር የለም። ትቀራረባላችሁ፣ በዛ ላይ የዛን ቀን አንድ ላይ ነበራችሁ። በቃ ሻንጤን ስጠኝ፣ ማታ እደውልልሃለሁ። እሺ። ምን እየተፈጠረ ነው መርት? ሁለቱን የሐኪም ቤት ማስረጃዎች እልክልሃለሁ። ምስክሮች አሉኝ። አዎ እያወራ ያለው ስለ ጉልፈም ሲፓሂ ነው። ከዚህ በፊት ታይቶ የማይታወቅ የካሳ ክፍያ ጉልፈም ሲፓሂን እንጠይቃታለን። እሺ፣ እስክ ደውል ልጠብቅ እና ለአባቴ እንዳትነግረው በእኛ መሀል ይቅር። እሺ። አዎ አታስብ፣ የምከፍል ገንዘብ አለኝ። አንተ እንዴት እዚህ መጣ? ያው ለቀቁኛ። በቃ አሁን ነጻ ሰው ነኝ፣ ተለቅቄያለሁ። ጥሩ ነው፣ በጣም ደስ የሚል ዜና ነው። አመሰግናለሁ። ይኸውልሽ አንድ ነገር ልጠይቅሽ ነበር። ቅድም ፍርድ ቤት ውስጥ ጉልፈም ላይ እንደዚያ የጨውሽባት ነገር ከኔ ጋር የሚያገናኘው ነገር አለ እንዴ? ልትነግሪኝ የሚፈልጊው ነገር አለ? የለም የለም። እሺ፣ ስለዚህ በቃ አሁን ነጻ ወጥቻለሁ። እሺ፣ እዚያው አካባቢ እኖራለሁ። እንገናኛለን። ይኸውልሽ እኔ ማለት አንቺ ቅደሚ። ቼኩን ቀድጄዋለሁ። ለአንተ ምስክር እንድትሆን ፈልጌ ነበር ግን ታውቃታለህ፣ እንዳየኸው በድጋሚ ሸወደች፣ አልመሰከረችልህም።
يني نانش تدار ولتنيا هيوتيم اهون جمرول كله جيان تككلنا ساعات لي بادرس نورو اين بيت كزي بوالا لا لو نبر سلاسو امسكنال عمر عمر يا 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 دانش اسونجن يادلو اني بسرداتا نو فرد بيت وسط يالكوتن نغر بمولو يتناغركوت بسرداتا نو انداستاوسو يردني سو نو كلونم قالوچشن انداستاوسو يادرغني سو نو اني منم نغر الاستاوسم نبر ها حكيمو بدنغاطي مكنيات غماش بغماش توستا طفطول بلو نغروي نبر قولرو ازام الشيط لا يتفترو نغر منم نغر الاستاوسم منم نغر يا دانش السنجن يا دلو بسور داتانو فرد بيتوست يالكوت النقر بمولو يتناقر كوت بسور داتانو انداستاوسو يردن يسونو هلو نمكالو تشش انداستاوسو يردن يسونو بتقام يكرتا جهان يكرتا درقلي بتقام يا مالادل يكرتا درقلي يا مالا كل شورباتك كسلون هذا اللهم أيه تسك أيه الله سلسو يسبش سلونه نو أما جنب هذا الرجال جانا لغرور هذا الركونة غرائي هذا اللهم ندي تاچونا يقلل سميتا تاچونا دزاؤو تاو ينن مادر جيمي تلو مني أرسبو تشالو مني أرسبو تشالو كويستين غري ثانة رني عندم كان سميتي نو تشالو كمشي አሁን ያደረኩት ነገር ማድረግ ይፈልኩት ነው ጥሩ እና ታዲያ ምን እንደም ይፈጠረው አሁን ጂሃን ደና ነው ጉልሩም ደና ናት አሁን ተጋብቷል እኮ አጎቴ ከዚህ በኋላ ምን እንደም ይፈጠረው እኔ ምን አውቃለሁ እኔ መቼም ያንቺ ጀግና ለሆን እንደማልችል አውቃለሁ ሆኜ ማላውቅም እና መቼም ማልሆንም ጀግናሽ ዑመር ነው ያዳነሽ እሱ ነው አንንም አድኑኛል ሁሉንም ሰው አድኗል የሁሉም ሰው ጀግና ዑመር ነው ፊል ለፊት ያለቀሽ ነው ያለሽው ደግሞም የምታለቅሽው ለሱ ብለሽ ነው ጉልሩ ለኔ ምን ቃል ገብተሽልኝ ነበር ቆይ ለኔ ምን ቃል ገብተሽልኝ ነበር አስታውሺ አንዴ እንኳን አስታውሺ ጉልሩ ደደብ ደደብ ጂያን ጂያን ደደብ ነህ ይሄንን አስታውስከት ጂያን ደደብ ነህ አስታውስከት ኦመርን አስታውስኩሽ እኔ አዳምጠኝ አንድ አዳምጠኝ ይሁን እሱን አላስታውስኩ ግን ደግሞ አልተጠራጠርከኝም ለዲቃም ጥርጣሬ አልነበረብም ሁሉንም አላስታውስክም ግን ደግሞ አምነኸኛል እኔን ያዳንከኝ እኮ አንተ ነህ ሁሌም ቢሆን ጀግና አንተ ነህ አንዴም እንኳን አንቺን ካደጋ መጠበቅ አልቻልኩም ላድንሽ እንኳን አልቻልኩም ምንም ነገር ማድረግ አልቻልኩም ያንቺ ጀግና አይደለም ደደብ ነኝ ጂሃን ነገር ማድረግ አልቻልኩም እኔ በፍጹም ልረዳሽ አልቻልኩም ጀግናሽ ዑመር ነው እሺ ዑመር ነው ዑመር ለኔ ምንም አይደለም ዑመር ምንም አይደለም ዑመር ለኔ ጀግና ምንም አይደለም ዑመር ለኔ ምንም አይደለም እሺ ዑመር ለኔ ምንም አይደለም ዑመር ለኔ ምንም አይደለም ጀግናሽ እሱ ነው ስማኝ አስፈልጊ ከሆነ ምንም ሳላቅ ማማ ጉልዱር ለማዳን ልብ እንሰጣታለሁ
ግን እኔ መጀመሪያ ማውቅ ያለብኝ ነገር አለ። እስኪ ንገረኝ ታነር፣ ለምንድን ነው አሁንም ድረስ የጉልሩን አይነሳዩ ያንን አስተያየት የማየው? እንዴት እኔ እንደማፈቅራት ያወቀች እሷ ይዳጅ ያንን አገባች? ያንን ጥያቄ እሷ ለኔ መመለስ ትችላለች? አዎ አውቃለሁ። ያንቺ ጀግና ኦማር ነው። አሁንም እሱ ነው። ጉልሩን እንታ ገብኛለሽ? ደሰቴ ገና ይቀጥላል። እሺ ነው እድ ፍርድ ቤት ውስጥ ምስቅልቅሎ ይወጣል። በጣም ምስቅልቅሎ ይወጣል። ባሁኑ ጉልፈም ያልቅላታል። ታለ የምር መጨረሻው ነው የሚሆነው። ታለ ንገሪኛ ነን ቼክ ቀደድሽው ሊል ማዳን ነው አይደል? አ እሺ በቃ ማርት ሙሉ ሰዓትህን የምታወራው ስለ ቼክ ነው። በቃ አታከብደው። አሁን የምር እየተናደድኩብ ነው። ማለቴ ሲመስለኝ ምንም ቢሆን ያንን ነገር ያደረግሽው ለኔ ነው አይደል? በጣም መሽቷል። በል ወደ ቤት ሂድ። ስራ አለኝ፣ እቅዶች አሉኝ። ጊዜን ካንተ ጋር ማቃጠል አልችልም። እሺ በቃ አንድ ነገር ልጠይቅሽ። ለምን ማለቴ ሌላ ጊዜ ቢሆን መቼም ዞሮሽ ማታየኝ ማይረባና ጥቀማቢስ ወንድ ነበርኩ አይደል? እዛን ቀን ግን ከቤት ሰውጣ መጥፎ ነገሮችን ተናግሬ ነበር። በጣም አስቀይሜሻለሁ። እንደዛም ሆኖ እንዴት አዳንሽኝ? ልቤንም ስቃዬንም ሁሉንም ሸጫለሁ። ግን ደግሞ ህሊና የመሸጥ አልቻልኩም ምርት። ጣህ እንዳረሳ እሺ በቃ አዲስ ነገር ካለ ደውይ። ምን ያደረክሽ ነው አንቺ ልጅ? ወደ ቀልብሽ ተመለሽ፣ ወደ ራስሽ ተመለሽ። ከውስጥ የሰማነው መረጃ እውነት ነው ወይዘሪት ጉልፈን? አማችሽ ወንድምሽ በሰጠው ቃል ተለቀቀች? ዞር በሉልኝ፣ ወደዛ ዞር በሉልኝ። ሰዎች በቃ ወይዘሪት ጉልፈን ዞር በሉልኝ። ከፍርድ ቤቱ ተባረሽ ነው ጣሽ የሚባለው እነተ? ዞር ባሉልኝ። በቃ ከዚህ በላይ መስማት አልችልም። ታውቃለህ ስልኬን ራሱ ማየት አልቻልኩም። ይሄ ትልቅ ቅሌት ነው፣ ትልቅ ቅሌት። እንግዲህ መስለኛል ያን ቅሌት ያመጣው ውድ ልጅሽ ነው። ጉልፈም መቼም ኦማርን ይቅር አትለው። እኔ ራሱ ይቅር ለማለት ጊዜ ወስድብኛል። ኦማር ያለው ነገር እውነት ነው። ፍትሰፍኗል እኮ። የኦማር ጥፋት ምንድን ነው? ሜብሩሬ ንገሪኝ እስኪ፣ በጣም እየተዝናናሽ ነው አይደል? በይ እንደሱ እኔ ናቲ፣ እስኪ ንገሪኝ ባንቺና በዛች አትክልተኛ ልጅ መሃል ያለው ነገር የተጎጂዎች ማህበር ነው ወይስ ተጎጂ ታማቾች ልበለው? አንተ በወንድም መቅናት ብታቆም በጣም ጥሩ ነገር። ምን አባሽ ነው ያልሽው? በል ደህና አደር፣ በቃ ልተኛ ነው። ቆሚ ንገሪኝ እስኪ፣ በወንድም ትቀናለህ ስትይ ነው የሰማሁት? አይደለም ሸፍጌት፣ እኔ እንዲሁ ወንድምህ። ሰሞኑን በድፍረት ብዙ ነገር እያወራሽ እንደሆነ ግን አስተውለሻል አይደል ሜብሩሬ? ሸፍጌት ምን ልታረግ ነው? ምን እያረክ ነው? ተናገሪ በያሁኑ ነው አውሪ ሜብሩሬ፣ በይ ተናገሪ። በኦማር እንደቀና አሁኑኑ ንገሪ፣ ተናገሪ።
نگرینیا یه سماوش ایدل بو عمر اندم کنا نگری میبروری بای نگری نگرینیا من یه تفترن من یه تفترن اما یه من دنیت فتر دنالش من دنیا در رکت عنتی ماتر یه مثل نیا لیلا نگر ستارا گرو راست اون نگر تسنک کره آنی لایک هم توچ اون ناتن من اونش رو بلت ایکات اما یه دنالش ادل دنانی اما یه اباقش نه گوچ بیکوی گوچ بی اما یه من اما ایدل جی دنانی اباقش اونا تو نگری دیم تا چون سمت چوالم من دنیت فتتره اسونون دزیاد رگش دنانی وزارت کلفم یا اونا تزاسو یه لات قطع درست چپت کو یه چی سیت آنیم مرتب لگیری اباقش مرد جاس جن وی بادی گامی باسای شای سفله مجمع را من زور بادی لینگان تماتن کن رتهای مایی زنبلو رینو سمی من نیواسه مسکل کلا بودا تامل سازو فیت مقرب ندات شل نیم منگو وانو نگر اون گرو رو سوسانات. بهت آریم مسکن. منم میسافرن نگری لام. وانو سونو. دن که بیتون دو تان سه ماز نالش. بهونه بهت آم نیزنه. فیت ولای مازن و استاو کار. سومینگن. درست هچن نفتن. النزاس وش فیت بکراتوریت هم ملسال لبن سیت وچ. انتن من نگر ولی نجی سوم. آنی منم مال تلشلم. یا هلو نگر کتفت ربان دیت منورن دم منتشل لواکم. آنی اوکالو. اندوم بعد استام منورنتشل لن. کوی تعلقو. اهتی زابی تمال سه تاس کبانال لچرگت انجانی. من یک کس نمی لوم. یا هولو نگر کتفت را به حال ازی به درس متاثر مال سوبد تلن. ام بی بیه لبام اسپرال چلم. ورز زم مال سال. آهونی هچ سید آنی یونش گل فهم گل به تو نات تلچ. کویزم بلال لامی ود بی تاچن آنم مال سم. ای مسلا چو؟ ایو به تلیف جلیس تو وارد دای تنال. آهون سید یوال کولا تل. بکال کولا تل. جگنو هتاچن گل فهم سیپای ناشن نفات تلچ. باتی کل. گل فهم سیپای مسکل کلو آبی ود ام زابی تمال شالید. ملو گفتو چول؟ اینی اوده زابی تالم ملس. فت آی وی، فت آی. با هونو اشن فشل کن رجم گیزی میکوی یه امسالش ایه و بک علی رگا گت لشالو دلش اچر نیمی هونو گل رو راستشن تمل کچ بتفرین نشال شال بیشال نبر گلفم انی لیلا در رکش نگر با مولو تکافی علش کزانی مازن لشالو ای اچق بهت آمازن لشالو ست کوچک هلی پیازد لشالو گنا لگوم
ያለሽን ያንዳንዱ ነገር አንድ ባንድ ሳልቀማሽ በጭራሽ ማቆም አልችልም። እሺ ጉልፈን አንቺርኩ ሰይጣን مسكين غفل يا سازنا استي عندي اين سلا عمر سلا وراو اسكفوش اي بطراش الكفاني كن دغمو بدغامي راسن اندزا كغدا بطام نعددالو جيهان አንቺ ስማጥፊ ሰላም እንዴት አደርክ ጂሃን ሚስቲ ለማሳሰር ሞክርሻል ከዚህ ሌላ ምን ልታደርጊ ነው ጉልፈም አንተን ከመጥፎ ነገር ለማዳን የምችለውን ሁሉ ነው ያደረኩት ግን አንተ መዳን አትፈልግም እሺ ይሄ ውሸት ትዳርስ ከፈለከው ድረስ ልትቀጥልበት ትችላለህ ጂሃን ግን አንድ ቅድመ ሁኔታ አለኝ በቅድሚያ ስምምነት ተፈራረማላችሁ አሁኑኑ